ይመለከታሉ። ነገር ግን ይህም አስደነግጣቸው ወገኖቼ የሚያደምጡት የሚሰሙት በእውቀት የታሸን ያታላዮችን ድምጽ እንጂ እግዚአብሔር የሚናገረውን እውነት አያዳምጡ። ጆሮአቸው ተደፍኗል፣ ህሊናቸው ታውሯል። ሰው ወደነዳቸው እግዚአብሔር በቃሉ ወደሚናገራቸው በተግባርም ወደሚያሳያቸው ሳይሆን ሰው ለሆዱ ብሎ በሚናገራቸው በጣፈጠ ምላሱ በተረት ወደነዳቸው የሚሄዱ ህዝቦችን ይኸው ያያችሁ ነው። እግዚአብሔር ከኤልያስ ጋር ቆመ፣ መልስ ሰጠ። ውጤቱ ምን ሆነ ወገኖቼ? ቤልዜቡል አላዳናቸው፣ መንግስት አላዳናቸው። የዘመኑ መንግስት አካብ፣ የዘመኑ መንግስት ተፈሪዋ ኤልዛቤል አላዳናቻቸው። ካህናቱም ህዝቡም ሁሉም ማንም አልዳነም። በወቅቱ የነበሩት ካህናት በሙሉ ነው ያለቁት። በቂስ ወንዝ ላይ ታርደው ተጨፍጭፈው አለቁ። ሲያወድሳቸው ሲያጅባቸው የነበረ ህዝብ መልሶ ጨፈጨፋቸው፣ ቀጠቀጣቸው። ምክንያቱም እውነትን ሸፍነው ጋርደውት ለጣዖት አሳልፈው ሰጥተውት ነበርና እውነትን ሲረዳ ከነሱ ዘንድ እውነት እንደሌለች የዲያብሎስ ልጆች መሆናቸውን ሲያውቅ እግዚአብሔር መልስ ሲሰጥ ሁሉም ዋጋቸውን አገኙ። ዛሬም የሚሆነው ይኸው ነው ወገኖቼ። የሚሆነው ይህ የምነግራችሁ ነው። ትምህርታችን ዛሬ የሐዋርያት ሥራ ትምህርት ቢሆንም ቅድሚያ ግን የጊዜውን ሁኔታ እንድናይ በእኛም ላይ ተነስተው አብዝተው የሚጮሁትንና እኛን ለማሳደድ ጧት ማታ እንቅልፍ ያጡትን የዲያብሎስ አርበኞችን፣ የመንግሥት ተቀጣሪዎችን፣ ቀጣፊዎችን፣ ጳጳሳትን፣ ሌሎችንም ምን እያሉ እንደሆነ እየሰማን ስለሆነ ሰነፍ ያወቀ እንዳይመስለው እንደ ስንፍናው መልስ ስጠው ነው የሚለው የእግዚአብሔር ቃልና በመጠኑ ማንነታቸውን ገልጸን ትምህርት ቢሆናቸው ብለን እናነሳለን። በዚህ የማይማሩ ከሆነ ደግሞ ነውራቸው የበዛ ጥፋታቸው እየበዛ ከሄደ ለጠላት ተላልፈው እንዲሰጡ በስጋቸውም ዲያብሎስ እንዲሰለጥንባቸው ትእዛዝ መስጠታችን አይቀርም። እኛ የእግዚአብሔር ሕዝቦች ማንም እንዲጠፋ የምንመኝ አይደለንም፣ እንዲድን እንጂ። የምንታገሰውም በዚህ ነው። የሆነ ሆኖ ግን ጊዜው የፍርድ ነውና ለፍርድ መተላለፋቸው አይቀርም ተጸጽተው ንስሐ እስካልገቡ ድረስ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የድንግል ተወዳጆች፣ ዛሬ ወቅቱን ስንመለከት ምን እየሆነ ምን እየተፈጸመ ነው በሚለው ዙሪያ ብዙ ማለት ቢያስችለንም አንዳንድ በውስጣችን ያሉ በእውነት በእምነት ጸንተው ለመቆም ገና ልጅነት ያላቸው እንዳይጎዱ ስለ ወቅቱ ሁኔታ መናገር ግድ ስለሚለን አንዳንድ ርዕሶችን እያነሳን ወቅቱን እንዳስሳለን። በወቅቱ ውክታ በጠፉ ጠፍተውም እያጠፉ የቤተ ክርስቲያናችንን መሰረት በኩትልክና በምንፍቅና በፖለቲካ አገልጋይነት በደህንነት ተቀጣሪነት ለገዢው የሚያገለግሉ እምነቱ የሌላቸው ካባ ያጠለቁ በቅርቡ በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ሲያፌዙ ሲያስፈራሩ እውነቱን በራሳቸው ትርጓሜ እንዳሻቸው ሲተረጉሙም እየሰማን በመሆኑ መልስ በመጠኑ ቢሰጣቸው መልካም ነው ብለን ስላሰብን ይህንን መልስ እንሰጣችኋለን። ወገኖቼ፣ በሰሜኑ በተደረገ ጦርነት፣ ፍጅት፣ የሕዝብ መፈናቀል፣ እልቂት በቦታው ተገኝተን የተጎዳውን ለምነን ጥሬ ሰብስበን ረድተናል።
بلو بكفتنيا درجة أمي نجر الله جهولة تباتوش بوانا نتغن أبونا إرمياس إمي بالو براسا جوم سيمسكرو عندهم بمهابر أيجس بفيديو تدقفو سلبك غسرا جو سيودسو سيمسكرو سمتنال مهابر أيجس هلو سلسا جون أمي عراو يمنغس ميديا هلو وريو إهونو نغقرم إهونو لب بابو የሰሜኑ ግዛት እየታመሰ ያለው በገዢ ሆኖ በዘልቀው ለ27 አመት ህዝቡን ሲያምሱ በነበሩ በወያኔዎች እንደሆነ ሁላችሁም ታውቃላችሁ። እነዚህ ገዢ በነበሩ ዘመን ደግሞ ቤተ ክርስቲያንን ምን ሲያደርጓት እንደነበር ይህንንም ታውቃላችሁ። የመንግስቱ ዋናው አካል ሆኖ ያገሩ ውስጥ ገቢ ደግሞ መስሪያ ቤት ለኝሁ አባት ለበባሉ ለኝሁ አባት መኪና መሸለሙንም ሰምተናል። ወዲያውም በማህበራዊ ገጽ የኝን ሰው ስብእና ከፍ አድርጎ በመመን ውስጥ ለመትከል በገዡ መንግ